ሰላም ብያለሁ ውድ ተማሪዎች ሀብታሙ ለገሰ ነኝ በዚህ ኢኮኖሚክስ ኤንድ ማቴማቲክስ በሀብታሙ በተሰኘው የዩቲዩብ ቻናሌ የተለያዩ የኢኮኖሚክስ ኮርሶችን ሌክቸር ቪዲዮዎች እየሰራሁላችሁ እንደሆነ ይታወቃል ከዚህም አንዱ ኢኮኖሜትሪክስ ነው ስለዚህ ዛሬም ኢኮኖሜትሪክስ ቻፕተር 3 መልቲፕል ሊኒየር ሪግሬሽን ሞዴል ይዤ መጥቻለሁ ማለት ነው ፓርት 3 ነው የሚሆነው ከዚህ በፊት ሁለት ቪዲዮ ሰርቼላችኋለሁ የመጀመሪያው ኢንትሮዳክሽን ነበረ ሁለተኛው ደግሞ መልቲፕል ሊኒየር ሪግሬሽን ሞዴል ዊዝ ቱ ኤክስፕላናቶሪ ቫሪያብልስ የሚል ነበረ ስለዚህ ዛሬም ሶስተኛውን ፓርት ይዤ መጥቻለሁ ማለት ነው እንግዲህ ከናንተ ደግሞ የሚጠበቁ ነገሮች አሉ እኔ ካለኝ ሰዓት ላይ የተወሰነ ደቂቃ ቀንሼ እነዚህ ሌክቸር ቪዲዮዎች ያግዛችኋል ብዬ በማሰበው መልኩ ይዤላችሁ ስመጣ እናንተ ደግሞ እየተመቻችሁ ከሆነ የሚጠቅማችሁ ከሆነ ለኤግዚት ኤግዛምም ሆነ ለሚድ ለፋይናል ኤግዛም እንዲሁም ደግሞ ይዛችሁት የምትቆዩት ዕውቀትን እየሰጣችሁ ከሆነ ላይክ በማድረግ ሼር በማድረግ እንዲሁም ሰብስክራይብ በማድረግ ቻናሉን ሰፖርት ማድረግ ትችላላችሁ ማለት ነው በተለይ ደግሞ ኮርሱን የሚወስዱ ጓደኞች በተለያዩ ዩኒቨርሲቲ ያላችሁ ተማሪዎች ሊንኩን ሼር ብታረጉት በፌስቡክ በዩቲዩብ ሼር ብታረጉት ተማሪዎችን ሊያግዝ ሊጠቅም ይችላል ብዬ ተስፋ አደርጋለሁ እንግዲህ ዛሬ የምናየው ያው መልቲፕል ሊኒየር ሪግሬሽን ሞዴል ውስጥ ኤክስፕላናቶሪ ቫሪያብልስ ኑሜሪካል ኤግዛምፕል ነው ማለት ነው ስለዚህ ኑሜሪካል ኤግዛምፕል ነው የምናየው እዚህ ጋር እንደምናየው ኮንሲደር ዘ ሞዴል y alpha plus beta 1 x1 plus beta 2 x2 plus the error so እዚህ ጋር አንድ ዲፔንደንት ቫሪያብል አለን y intercept አለን ያው alpha ወይ ደግሞ beta ኖት ማለት ይቻላል and we have x1 coefficient of x1 is beta 1 which is a slope parameter and we have beta 2 times x2 so x2 is independent variable while beta 2 is the coefficient of x2 which is a slope parameter right that indicate the partial impact of change in x2 on y holding x1 remain constant ማለት ነው right remain constant so y is equal to alpha plus beta 1 x1 plus beta 2 x2 plus the error term so this is going to be multiple linear regression model with two explanatory variables which is x1 and x2 so how many ይላል እዚህ ጋር on the basis of the information given below answer the following questions so we have givens ሰጥቶናል ማለት ነው summations of x1 square 3200 ሰጥቶናል summations of x2 square which is 7300 summations of y 800 summations of y square which is 28000 and we have summations of x1 x2 4300 አለን እዚህ ጋር summations of x1 y 8400 አለን summations of x1 250 አለን summations of x2 400 summations of x2 y 13500 እንዲሁም n 25 ሰጥቶናል እነዚህ እንዳለ እንግዲህ ኖርማል ናቸው x1 square x2 square y summations of x1 x2 ያለን ይሰጣል so እዚህ ጋር ተጨማሪ ነገሮችን መጨመር እንችላለን ለምሳሌ x1 bar mean of x1 ማለት ነው which is summations of x1 over n ማለት ነው so summations of x1 250 ነው n ደግሞ 25 ነው 250 ሲካፈል ለ25 ደግሞ 10 ነው የሚሆነው ስለዚህ mean of x 10 ነው ማለት ነው ምን ማግኘት እንችላለን ሌላ x2 bar right we can also calculate the values of x2 bar the mean of x2 bar summations of x2 over n ነው ማለት ነው so summations of x2 400 ነው ሲካፈል ለ25 16 እናገኛለን ማለት ነው so this is x2 bar and we have also y bar the mean of y summations of y over n ማለት ነው summations of y እዚህ ጋር ተሰጥቶናል already 800 ነው ስለዚህ 800 ሲካፈል ለ25 እናደርጋለን ማለት ነው which is equal to 32 ስለዚህ አሁን እዚህ ጋር ምን ጨመርንበትኛ x1 bar the mean of x1 10 አገኘን the mean of x2 16 አገኘን the mean of y ደግሞ 32 አገኘን ማለት ነው 32 አገኘን እሺ አሁን ምንድነው የተጠየቅነው so በመጀመሪያ የተጠየቅነው find the OLS estimate of the slope coefficient ስለዚህ ቤታ 1 እና ቤታ 2 እንድንሰራ የተጠየቅነው እኛ ሶስቱንም እንሰራለን አልፋን እንሰራለን አልፋ ሃትን ወይ ደግሞ አልፋ ሃት ማለት በሌላ ወይ ቤታ ኖታት ማለታችን ነው ቤታ ኖትን እንፈልጋለን እንዲሁም ቤታ 1 ሃትን ካልኩሌት እናደርጋለን እንዲሁም ደግሞ ቤታ 2 ሃትን ካልኩሌት ኮምፒውት እናደርጋለን ማለት ነው እነዚህን ካልኩሌት እናደርጋለን ሁለተኛው ኮምፒውት the variance of beta 2 ነው እኛ variance of beta 1ም beta 2ንም ኮምፒውት እናደርጋለን ሶስተኛ test the significance of beta 2 slope parameter at 5% level of significance ነው ስለዚህ standard error test t test እና confidence interval ሶስቱንም እናያለን በአራተኛ ደረጃ ኮምፒውት r square and adjusted r square and interpret the result ነው የሚለው እሱንም ቼክ እናደርጋለን እናያለን የመጨረሻው test the overall significance of the model ነው ወይ ደግሞ f test ነው ማለት ነው f ቴስቱን እናያለን በዚህ ሌክቸር ቪዲዮ ግን የምናየው የመጀመሪያውን ነው find the OLS estimates of the slope coefficient የሚለውን ማለት ነው
እንግዲህ አሁን ወደ ከዚህ በፊት ወደ ነበረው ሌክቸር ቪዲዮ ልመልሳችሁ ነው ወደ ኋላ ኦኤልኤስ ነበር የተጠቀምነው ትዝ የሚላችሁ ከሆነ በዛ ሜተድ ደግሞ ሪጁዋል ሰም ኦፍ ስኬሩ ሚኒማይዝ የሚያደርጉልንን ቤታ ኖት ቤታ 1 እና ቤታ 2 ነበር ስንፈልግ የነበረው so we just derivate summations of the error square first with respect to ቤታ ኖታት ወይ ደግሞ አልፋ ማለት ነው ኢንተርሴፕት ማለት ነው and we set equal to 0 ይሄን አድርገን ምን አገኘን we just find or derive the formula for beta note so beta notat is equal to y bar which is the mean of y ቅድም summation of y over n ያደርጉት ማለት ነው minus beta 1 hat then x1 bar minus beta 2 hat times x2 bar ይሄን ፎርሙላ አገኘን ማለት ነው ለቤታ ኖት ፎርሙላ አገኘንለት ከዛ ምን አደረግን we just derivate summations of the error square with respect to beta 1 hat and we set equal to 0 ይሄን ደግሞ ስናደርግ አንድ ኖርማል አይደንቲቲ ወይ ኢኩዌሽን አገኘን ምንድነው ያገኘነው summations of x1y in deviation is equal to beta 1 hat summations of x1 square plus beta 2 hat summations of x1 x2 ይሄን አገኘን በመጨረሻም we just derivate summations of the error square with respect to beta 2 hat and we set equal to 0 ይሄን ደግሞ ስናደርግ ምን አገኘን ሌላ ኖርማል ኢኩዌሽን አገኘን summations of x2y in deviation ናቸው እነዚህ is equal to beta 1 hat summations of x1 x2 plus beta 2 hat summations of x2 square አገኘን x2 square አገኘን እዚህ ጋር እንግዲህ ልብ እንድትሉ የሚፈልገው ነገር ምንድነው ኖርማል እና ዲቪዬሽን መለየት አለብን ለምሳሌ small x1 ማለት deviations of x1 ነው ምን ማለት ነው x1 minus x1 bar ማለት ነው right small x2 ማለት deviations of x2 ማለታችን ነው ስለዚህ small letter የምንጠቀመው ለዲቪዬሽን ነው ማለት ነው ለዲቪዬሽን ነው which is equal to x2 minus x2 bar ነው የሚሆነው ማለት ነው x2 bar ነው የሚሆነው ማለት ነው ሶ አሁን የቤታ ኖት ፎርሙላ ኦሬዲ ታውቋል ቤታ ኖት is equal to y bar minus beta 1 x1 bar minus beta 2 x2 bar ነው የቤታ 1 እና የቤታ 2 ፎርሙላ ድራይቭ ለማድረግ ክራመር ሩል ነው የተጠቀምነው ማትሪክስ ክራመር ሩል ነው የተጠቀምነው ስለዚህ እነዚህን ሁለት ኢኩዌሽኖች ወደ ማትሪክስ ነው የቀየርናቸው ወደ ሶስት ማትሪክስ ነው የቀየርናቸው እነዛን ማትሪክሶች ማትሪክስ A ማትሪክስ X እና ማትሪክስ B ነው ያልናቸው ስለዚህ A times X is equal to B ይሰጣል ስለዚህ የX ቫልዩ ስንት ነው የሚል አይነት ማቴማቲካል አናሊሲስ ነው የገባ ነው ማለት ነው ስለዚህ ወደ ማትሪክስ ነው ኮንቨርት ያደረግናቸው እንዴት ነበር ያደረግናቸው እነዚህ የመጀመሪያውን summations of x1 square አለን ከዛ summations of x1 x2 አለን ሁለቱን ወሰድን ማለት ነው ይሄንና ይሄንን ወሰድን ማለት ነው ከታችም እንደገና ሁለቱን ወስዳለን ማለት ነው summations of x1 x2 እና summations of x2 square አሁን እነዚህ የተባዙት ከምን ጋር ነው ከቤታ 1 እና ከቤታ 2 ጋር ነው so we'll have column matrix beta 1 hat and beta 2 hat የሁለቱ በዚህ ምን ሰጠን ሪዛልቶቹን ሰጠን እነዚህ ሁለቱን ሰጠን summations of x1y and summations of x2y ሰጠን ማለት ነው so ከዚህ ተነስተን ነው በክራመር ሩል ፎርሙላውን ዲቨሎፕ ያደረግነው ማለት ነው so summations of x1 square summations of x1 x2 summations of x1 x2 and summations of x2 square አለን ይሄን በቤታ 1 እና በቤታ 2 ነው ያበዛነው beta 1 hat and beta 2 hat በሁለቱ ነው ያበዛናቸው then ምን ይሰጠናል ያለው summations of x1y እና summations of x2y ከዛ ክራመር ሩል ነው የተጠቀምነው እንግዲህ ምናልባት ግርም ይላችሁ ካላችሁ ይሄ ነገር በኑሜሪካል ኤግዛምፕልም ከዚህ በፊት የነበረው ሌክቸር ቪዲዮ ላይ ስለሰራሁኝ እሱም ማይጠበቅባችኋል ማለት ነው ስለዚህ ለቤታ 1 hat ፎርሙላ ስንፈልግ በክራመር ሩል ምንድነው የምናደርገው ማለት ነው ይሄንን እናመጣና የመጀመሪያው ኮለመን ላይ ሰብስቲቱት እናደርገዋለን ከዛ ሰብስቲቱት አድርገን ለፈጠርነው አዲስ ማትሪክስ ዲተርሚናንት ፈልጋለን ማለት ነው ሶ ዲተርሚናንቱ ምንድነው የሚሆነው summations of x1y times summations of x2 square minus summations of x2y times summations of x1 x2 ይሆናል ማለት ነው
ሶ ይሄን ለምንድን ነው የምናካፍለው ለኦሪጂናል ማትሪክስ A ለዚህ ለማትሪክሱ ማለት ነው ዲተርሚናንት ነው የምናካፍለው ሶ ሰሜሽንስ ኦፍ x1 ስኩዌር ታይም ሰሜሽንስ ኦፍ x2 ስኩዌር ማይነስ ሁለቱ አንድ አይነት ናቸው x1 x2 x1 x2 ነው ስለዚህ ሰሜሽንስ ኦፍ x1 x2 the whole square ይሆናል ማለት ነው so this is the formula for beta 1 በተመሳሳይ formula for beta 2 ምንድነው የምናደርገው ይሄንን ማትሪክስ B እዚህ አምጥተን ማትሪክስ A ሰከንድ ኮለመን ላይ ሰብስቲቱት እናደርገዋለን የመጀመሪያው እንዳለ ይሆናል ከዛ አዲስ ማትሪክስ እናገኛለን የዛን ማትሪክስ ዲተርሚናንት እንፈልጋለን ማለት ነው which is going to be summations of x1 square times summations of x2 y minus summations of x1 x2 times summations of x2 y over what over the determinant of the original matrix ራሱ ነው የሚሆነው ማለት ነው ሁለቱም ጋር አንድ አይነት ነው ዲኖሚኔተሩ ብቻ ነው የሚለየው summations of x1 square times summations of x2 square minus summations of x1 x2 the whole square ይሆናል ማለት ነው summations of x1 x2 the whole square ይሆናል ማለት ነው so እዚህ ጋር ቺዋና ሶሪ I just made a mistake ምክንያቱም እዚህ ጋር ሰብስቲቱት ስናደርግ summations of x1 square times summations of x2y minus times summations of x1 x2 times ይሆንና እዚህ ጋር ሰብስቲቱት ያደርግነው በsummations of x1 x2 ቦታ ሰብስቲቱት ያደርግነው summations of x1y ነው right ስለዚህ summations of x1y ይሆናል ማለት ነው ስለዚህ this is the formula for beta 1 this is going to be a formula for beta 2 ክራም ሩል ነው የተጠቀምነው ይሄንን የማታስታውሱ ተማሪዎች ካላችሁ ከዚህ በፊት የሰራሁትን ቻፕተር 3 ፓርት 2 ቪዲዮ ማየት ይኖርባችኋል ማለት ነው ሊንኩን ከዚህ ቪዲዮ ስር አስቀምጥላችኋለሁ ስለዚህ አሁን እዚህ ጋር በክራም ሩል ተጠቅመን እና ደግሞ ዴሪቬሽኖቹን OLS ሜትር ተጠቅመን ፎርሙላዎች አግኝተናል ማለት ነው so we just find a formula for beta naught for beta 1 and for beta 2 ግን እዚህ ጋር የተቀመጡት ፎርሙላዎች እንዳለ ኢንዲቪዬሽን ናቸው ለምሳሌ እዚህ ጋር summations of x1 y አለን ዲቪዬሽን ነው summations of x2 square አለን ዲቪዬሽን ነው ኖርማል አይደለም summations of x1 x2 አለን again it is in deviation summations of x2y it is in deviation summations of x1 square it is in deviation right so ሌሎቹ ድግግሞች ናቸው እነዚህ ሁሉም in deviation ናቸው እኛ ደግሞ የሰጠን ዳታ በዲቪዬሽን አይደለም በኖርማል ነው ካፒታል ነው የሰጠን ዳታ እዚህ ጋር እንደምታዩት summations of x1 square ነው የሰጠን እንጂ summations of small x1 square አይደለም ሁለቱ ይለያያሉ ይሄኛው ዲቪዬሽን ነው ይሄኛው ኖርማል ነው ስለዚህ ኖርማሉን ወደ ዲቪዬሽን የምንቀይርበት የራሳችን ፎርሙላ አለን ማለት ነው ስለዚህ እነሱን መቀየር ይኖርብናል ምክንያቱም ቤታ 1 ለማግኘት summations of x1 y ያስፈልገናል in deviation summations of x2 square in deviation summations of x1 x2 in deviation and summations of x2 y in deviation ያስፈልገናል በተመሳሳይ ቤታቱንም ኮምፒውት ለማድረግ እንደዛ ያስፈልገናል ለዛ ነው እዚህ ጋር since the x's and the y's in the above formula meaning the formula for beta 1 and beta 2 are deviation forms we have to find the corresponding deviation forms of the above givens እዚህ መጀመሪያ ላይ ሰጠንን ጊቭን ዲቪዬሽን ፎርሙን መፈለግ ይኖርብናል ማለት ነው አለበለዚያ ቤታ 1 እና ቤታ 2ን ኮምፒውት ማድረግ አንችልም ማለት ነው ስለዚህ ከመጀመሪያው እንጀምር ስለዚህ የቤታ 1 ፎርሙላን እንያዝና የመጀመሪያውን እንፈልግ ለምሳሌ እዚህ ጋር መጀመሪያ ላይ ምን አለን summations of x1 y አለን እዚህ መጀመሪያ ላይ የምታዩት በቢጫ ስለማሰምርበት በደንብ ላይ ታይ ይችላል summations of x1 y አለን so የሱን መፈለግ አለብን summations of x1 y አለን in deviation ነው look small x1 ማለት it is x1 capital x1 minus x1 bar ነው capital ማለት ያው ኖርማል ጊቭን ነው ማለት ነው right small ደግሞ ምን ነው ዲቪዬሽን ነው again small y means y minus y bar ማለት ነው right ስለዚህ if that is the case summations of x1 y means it is going to be summations of x1 minus x1 bar times y minus y bar because this summations of x1 y in deviation ስለዚህ አሁን ይሄን ማብዛት ነው ማለት ነው so it's going to be summations of x1 times y የመጀመሪያው ሁለቱን አበዛው ማለት ነው x1 እና y ን አበዛው then summations of xy times minus y bar ስለዚህ minus y bar ላስቀድመው summations of x1 ምንድነው ያደረኩት minus y bar summations of x1 ን በminus y bar ነው ያበዛውት ማለት ነው then summations of minus x1 bar minus x1 bar summations of y ምን አደረኩኝ
ሰሜሽንስ ኦፍ ማይነስ x1 ባር በy ነው ያበዛሁት ማለት ነው። again minus times minus plus ይሆናል እዚህ ጋር plus because negative times negative is positive summation of x1 bar y bar አሁን እዚህ ጋር more simplified ለማድረግ consider ማድረግ ያለብን ነገሮች አሉ። ለምሳሌ x1 bar ቅድም እንዴት ነበር የሰራነው? x1 bar the mean of x which is going to be summation of x1 over what over n ነው አይደል ያደረግነው። ስለዚህ ክሪስ ክሮስ እናደርገው ምን እናገኛለን? n times x1 bar is equal to summation of x1 እናገኛለን ማለት ነው። ምክንያቱም ይሄ by default over 1 ነው ማለት ነው ምንም ነገር ከሌለው። ስለዚህ 1 times summation of x1 n times x1 bar ስለዚህ n times x1 bar is equal to summation of x1 ይሆናል ማለት ነው። በተመሳይ y bar ደግሞ ማለት ነው summation of y over n ማለት ነው። ክሪስ ክሮስ እናደርገው n times y bar is equal to summation of y ነው ማለት ነው። ስለዚህ እዚህ ጋር ሰብስቲቱት እናደርጋቸው። እዚህ ጋር ምን አለን? summation of x1 አለን። ምንድነው ያልን ነው? n times x1 bar ነው ያልን ነው። እዚህ ጋር summation of y አለን። ምንድነው ያልን ነው? n times y bar ነው ያልን ነው። ሌላው ምንድነው? እዚህ ጋር x1 bar እና y bar ኮንስታንት ነምበር ናቸው። ለኮንስታንት ነምበር ደግሞ summation n times ማለት ነው። ስለዚህ summation of x1 bar y bar ማለት ምን ማለት ነው? n times x1 bar y bar እንደማለት ነው። ምክንያቱም ኮንስታንት ነምበር ናቸው። summation ስንል we mean I starting from 1 up to n ማለታችን ነው። ኮንስታንት ነምበር ከሆነ አንድ አይነት ቁጥር ከሆነ n times that number ነው ማለት ነው። right n times that number ነው። ስለዚህ እነዚህን እንቀይራቸው። በsummation of x1 ቦታ n times x1 bar ልናስገባ ነው። በsummation of y ቦታ n times y bar ልናስገባ ነው ማለት ነው። right so እዚህ ጋር ይሄን ሰብስቲቱት እናደርግ ነው። እዚህ ጋር ደግሞ ይሄን ሰብስቲቱት እናደርግ ነው ማለት ነው። so ምን እናገኛለን? summation of x1 y minus በsummation of x1 ቦታ n times x1 bar ስናስገባ n times x1 bar times y bar ይሆናል ማለት ነው። so n times x1 bar y bar minus በsummation of y ቦታ n times y bar ስናስገባ it's going to be n times y bar times x1 bar so it's going to be n times x1 bar y bar ያው ብዜት ላይ 3 times 5 ማላችሁ 5 times 3 ማላችሁ ሪዛልቱን አይቀይረው ፕላስ በsummation of x1 bar y bar ቦታ n times x1 bar y bar እናደርግ ነው። ምክንያቱም summation ለኮንስታንት ነበር n times ስለሆነ n times x1 bar y bar አሁን ይሄ የመጨረሻው ተርም ፖዚቲቭ ነው፣ ይሄኛው ደግሞ ኔጌቲቭ ነው። ሶ ሁለቱም ብናጠፋቸው ምን እናገኛለን? summation of x1 y minus n times x1 bar y bar እናገኛለን ማለት ነው። ጉድ አሁን summation of x1 y ተሰጥቶናል ኦሬዲ summation of x1 y ተሰጥቶናል። ወደ ኋላ ልመልሳችሁና ካሁን በኋላ እንመለስም እኔ ኦሬዲ ማስታወሻ ስለያዝኩኝ እናንተም ደግሞ ይሄንን ጊቭን ብትጽፉት ቪዲዮን ፓውዝ አድርጋችሁ ብትጽፉት አብረን ለመስራት ሞር ይቀለናል። ስለዚህ ለምሳሌ summation of x1 አለን እዛ ጋር ቅድም ያስቀመጥነው እንትን ላይ summation of x1 ስንት ነው ያገኘነው? summation of x1 is equal to summation of x1 y ነው። ስለዚህ summation of x1 y ስለሆነ 8400 አለን ማለት ነው። right 8400 አለን። ስለዚህ እዚህ ጋር 8400 አለኝ ማለት ነው። 8400 አለኝ ማለት ነው። ማይነስ n ስንት ነው የሰጠን? 25 ነው የሰጠን። x1 bar ካልኩሌት እናድርግ ብያችሁ ቅድም ካልኩሌት አድርገናል። summation of x1 250 ነው። n ደግሞ 25 ነው። 250 ሲካፈል ለ25 ደግሞ 10 ነው ማለት ነው። right 10 ነው። y ባርም summation of y over n ነው። summation of y ደግሞ 800 ነው የነበረን። ለ25 ሲካፈል 32 ነበር ያመጣነው። 32 ነበር ያመጣነው። then at the end of the day summation of x1 y in deviation ስንት ይመጣል ማለት ነው? 8400 ሲቀነስ 25 ሲባዛ በ10 ሲባዛ በ32 ይሆናል which is going to be 400 ስለዚህ ምን አገኘን ማለት ነው? summation of x1 y ስንት እንደሆነ አወቅን ማለት ነው። እዚህ ጋር የመጀመሪያው ፎርሙላ ከላይ በቢጫ ያከበብኩበት ያለውት ያው ነጭ ላይ ቢጫ ብዙ አይታይም በርግጥ ጥቁሩ ላይ ለመጻፍ እንዲመቸኝ ነው ቢጫ የምጠቀመው። እዚህ ጋር ያከበብኩት ያለውን አገኘን ማለት ነው which is equal to 400 ማለት ነው 400 ቀጣይ ምን ይቀጥላል? summation of x2 square ይቀጥላል። እዚህ ጋር ያከበብኩበት ያለውት summation of x2 squareን በተመሳሳይ መንገድ ማግኘት አለብን። summation of x1 y 400 እንደሆነ አግኝተናል። ስለዚህ summation of
x2 ስኩዌር ደግሞ ስንት ነው የሚለውን ደግሞ አብረን እንሰራለን ማለት ነው። ሶ ተመሳሳይ መንገድ ነው የምንጠቀመው፣ ተመሳሳይ ፎርሙላ ነው የምንጠቀመው። ስለዚህ አሁን ደግሞ ሰሜሽንስ ኦፍ x2 ስኩዌር እንሰራለን። ሶ ሰሜሽንስ ኦፍ x2 ስኩዌር እንግዲህ አሁን ለምሳሌ x2 ምንድነው ብላ ዲቪዬሽን ነው። ስለዚህ x2 ማይነስ x2 ባር ነው ማለት ነው። አሁን ግን እዚህ ጋር ስኩዌር አለው፣ ስለዚህ 2 ታይምስ ነው ማለት ነው። ራይት ሶ ኢትስ ጎይንግ ቱ ቢ ለምሳሌ 3 ስኩዌር ቢሆን ኖሮ ምንድነው የምናደርገው? 3 ታይምስ 3 ነው አይደል የምናደርገው? እዚህ ጋርም ዲቪዬሽንስ ኦፍ x2 ስኩዌር ነው፣ ስለዚህ 2 ታይምስ ይሆናል ማለት ነው። ሶ ኢትስ ጎይንግ ቱ ቢ ሰሜሽንስ ኦፍ x2 ማይነስ x2 ባር ታይምስ x2 ማይነስ x2 ባር ይሆናል ማለት ነው። ራይት x2 ባር ይሆናል ማለት ነው። ሶ አንድ ሁለቱን ከሰራን ከዛ በኋላ ያለው በዚህ መንገድ እንደሚሰራ ብቻ ኮንሲደር ካደረግን ራሱ በቂ ሊሆን ይችላል ማለት ነው። በቂ ሊሆን ይችላል። ሶ አሁን ማብዛት ነው። ምን እናገኛለን? ሰሜሽንስ ኦፍ x2 ስኩዌር ምክንያቱም x2 ታይምስ x2 is x2 ስኩዌር then ሰሜሽንስ ኦፍ x2 ታይምስ ማይነስ x2 ባር so it's going to be minus x2 ባር ሰሜሽንስ ኦፍ x2 አሁን ደግሞ ሰሜሽንስ ኦፍ ማይነስ x2 ባር ታይምስ x2 which is going to be minus x2 ባር ሰሜሽንስ ኦፍ x2 then ኔጌቲቭ ታይምስ ኔጌቲቭ የመጨረሻው ሰሜሽንስ ኦፍ x2 ባር ታይምስ ሰሜሽን x2 ባር ኔጌቲቭ ታይምስ ኔጌቲቭ is going to be positive so ሰሜሽንስ ኦፍ x2 ባር ስኩዌር because x2 ባር ታይምስ x2 ባር ስለሆነ ማለት ነው። ዜን አሁንም ቅድም ያልናቸውን ነገሮች እናስታውሳለን። ምንድነው እናስታውሰው? በዚህ ኬዝ ለምሳሌ x2 ባር the mean of x2 ማለት ነው is equal to summation of x2 over n ነው። ስለዚህ ክሪስ ክሮስ ብናደርገው n times x2 ባር is equal to summation of x2 ነው ማለት ነው። right ስለዚህ summation of x2 ማለት n times x2 ባር ነው። ስለዚህ እዚህ ጋር ምን አለን ማለት ነው? n times x2 ባር አለን ማለት ነው because summation of x2 is n times x2 ባር። እዚህ ጋርም በተመሳሳይ n times x2 ባር አለን ማለት ነው because summation of x2 is n times x2 ባር። ሌላው ምንድነው? x2 ባር ኮንስታንት ነበር ነው mean of x2 ስለሆነ ኮንስታንት ነበር ነው። ኮንስታንት ነበር ደግሞ ሰሜሽን n ታይምስ ነው። ስለዚህ n ታይምስ ይሆናል ማለት ነው። n ታይምስ x2 ባር ስኩዌር ይሆናል ማለት ነው በአጠቃላይ። ጉድ አሁን ሰብስቲቱት እናድርገው። ሰሜሽንስ ኦፍ x2 ስኩዌር ማይነስ n ታይምስ x2 ባር ታይምስ x2 ባር x2 ባር ታይምስ x2 ባር x2 ባር ስኩዌር ይሆናል። ስለዚህ n ታይምስ x2 ባር ስኩዌር አጌን ማይነስ እዚህ ጋር n ታይምስ x2 ባር ሰብስቲቱት ስናደርግ n ታይምስ x2 ባር ስኩዌር because x2 ባር ታይምስ x2 ባር is x2 ባር ስኩዌር ስለሆነ ማለት ነው። እዚህ ጋር ደግሞ ፕላስ አለን ሰሜሽኑ n ታይምስ ነው ብለናል n ታይምስ x2 ባር ስኩዌር። ስለዚህ ይሄኛው ኔጌቲቭ ነው፣ ይሄ ደግሞ ፖዚቲቭ ነው፣ አጠፋ ነው። ምን ቀረን? ሰሜሽንስ ኦፍ x2 ስኩዌር ማይነስ n ታይምስ x2 ባር ስኩዌር ይቀረናል ማለት ነው። አሁን የቀድሞ ዳታን ጽፋችሁት ከሆነ በማስታወሻ ሰሜሽንስ ኦፍ x2 ስኩዌር 7300 ነበር የሰጠነው 7300 ነበር ጊቭናችን ላይ n 25 ነው የሰጠን x2 ባር ደግሞ 16 ነበር ምክንያቱም ሰሜሽንስ ኦፍ x2 400 ነው ሲካፈል ለ25 16 ነው ግን እዚህ ጋር 16 ስኩዌር ነው የምናደርገው ለምን x2 ባር ስኩዌር ስለሚል ማለት ነው ሶ at the end of the day ስንት እናገኛለን 900 እናገኛለን ማለት ነው ስለዚህ ምን አገኘን ማለት ነው ሰሜሽንስ ኦፍ x2 ስኩዌር is equal to 900 የሚለውን አገኘን ማለት ነው 900 የሚለውን አገኘን ማለት ነው እሺ እንቀጥል አሁን የመጀመሪያዎቹን ሁለቱን አገኘን ማለት ነው እዚህ ጋር ሰሜሽንስ ኦፍ x1 y አገኘን መጀመሪያ 400 ነው አለን ከዛ ሰሜሽንስ ኦፍ x2 ስኩዌር እንደሞ አገኘን እዚህ ላይ ነው ምልክት ያርኩኝ ያለውት ሰሜሽንስ ኦፍ x2 ስኩዌር እንደሞ እንደገና ኮምፒውት አደረግን 900 ነው አለን ማለት ነው በቀጣይ ምን ያስፈልገናል ሰሜሽንስ ኦፍ x1 x2 ያስፈልገናል ማለት ነው ሶ በተመሳሳይ መንገድ ሰሜሽንስ ኦፍ x1 x2 እንደሞ እንሰራለን ሶ we have summations of x1 x2 deviation ነው አሁንም which is going to be summations of x1 minus x1 bar times x2 minus x2 bar so x1 minus x1 bar is deviations of x1 ለመጀመሪያው ነው ማለት ነው ይሄ deviations of x1 and x2 minus x2 bar is deviations of x2 ማለት ነው right the deviations of x2 then ማባዛት ነው ማለት ነው normal principle summations of x1 x2 because summations of x1 times x2 is summations of x1 x2 and then summations of x1 times minus x2 bar is going to be x2 bar summations of x1 then summations of minus x1 bar times x2 bar is minus x1 bar summations of x2
Again, summations of minus x1 bar times minus x2 bar is negative times negative is going to be positive. So it's going to be plus summations of x1 bar x2 bar. ማንን የፈለግን ያልነው? summations of x1 x2. good. አሁን ቀደም ስንላቸው የነበሩ ነገሮችን ነው እዚህ ጋር መልሰን ሰብስቲቱት እናደርገው። summations of x1 ማለት n times x1 bar ነው። summations of x2 ማለት n times x2 bar ነው። the mean of x2 ማለት ነው። ለኮንስታንት ነበር ሰሜሽን n times ነው። እነዚህን ሰብስቲቱት ማድረግ ነው ማለት ነው። so summations of x1 x2 minus n times x1 bar times x2 bar ይሆናል ማለት ነው። n times x1 bar times x2 bar because summations of x1 is n times x1 bar times what? x2 bar. Again minus summations of x2 is n times x2 bar times what? x1 bar. So it's going to be n times x1 bar x2 bar. ያው ስናባዛ ቦታ ቢቀያየርም ምንም ችግር የለውም። plus summations of x1 bar times x2 bar means summation ለኮንስታንት ነበር n times ነው. so we have n times x1 bar x2 bar ይሆናል ማለት ነው። so ይሄ ኔጌቲቭ ነው፣ ይሄኛው ፖዚቲቭ ነው፣ ሁለቱ ይጠፋሉ። ስለዚህ አሁንም ጊቭናችን እናያለን። summations of x1 x2 መጀመሪያ ላይ የሰጠን ጊቭን ስንት ነው የሚለውን ቼክ እናደርጋለን። 4300 ነው የሰጠን። ምናልባት ከላይ ጽፋችሁት ከሆነ ማለት ነው። ጥያቄውን ወደ ኋላ ቪዲዮ መልሳችሁ ጥያቄውን በጽፉት ጊቭኑን ብትይዙ ጥሩ ነው። n 25 ነው የሰጠን ሳምፕል ሳይዝ ማለት ነው። x1 bar 10 ነው የሚሆነው ምክንያቱም summations of x1 25 ነው ሲካፈል ለ25 ሶሪ 250 ነው ሲካፈል ለ25 10 ይሆናል ማለት ነው። x2 bar ደግሞ 16 ነው 16 ነው ምክንያቱም summations of x2 400 ነው ሲካፈል ለ25 16 ነው ማለት ነው። then at the end of the day summations of x1 x2 300 እናገኛለን ማለት ነው። ስለዚህ summations of x1 x2 is equal to 300 ምን ቀረን? አሁን ኖሚኔተሩን ለማግኘት የቤታዋንን summations of x2 y ቀረን ማለት ነው። summations of x2 y ደግሞ እንሰራለን። በተመሳሳይ መንገድ ነው የምንሰራው። so summations of x2 y is equal to summations of x2 minus x2 bar times what? y minus y bar. so ይሄ ምን ይሰጠናል? summations of x2 y minus አሁን ቀጣይ ያበዛው ነው ለምዳችሁታል በሚል summations of x2 times y summations of x2 y then minus y bar times summations of x2 ምን ያደርኩ summations of x2 times y bar አድርጌ ነው ማለት ነው። then አሁን ደግሞ በx2 bar ላብዛ minus x2 bar summations of y then minus times minus is plus plus summations of x2 bar y bar. አሁን summations of x2 ማለት n times x2 bar ነው ሰብስቲት ነው የምናደርገው። summations of y ማለት ደግሞ n times y bar ነው። then ለኮንስታንት ነበር ደግሞ summation n times ነው ማለት ነው። so it's going to be summations of x2 y minus n times x2 bar y bar minus n times x2 bar y bar plus n times x2 bar y bar ይሆናል ማለት ነው። then ይሄኛው ፖዚቲቭ ነው ወይ ደግሞ ኔጌቲቭ ነው፣ ሁለቱ ጠፉ፣ የመጨረሻው ይቀረናል ማለት ነው። summations of x2 y የመጀመሪያው ይቀረናል ማለት ነው። summations of x2 y minus n times x2 bar y bar የሚለው ይቀረናል ማለት ነው። so ስለዚህ አሁንም ቫልዩዎቹን ሰብስቲቱት እናደርጋለን። summations of x2 y ጊቭን ላይ ሰጥተናል ኦሬዲ። so እዛ ጊቭን ላይ የሰጠንን ቁጥር ነው ማለት ነው ሰብስቲቱት እናደርገው። so ጊቭን ላይ ስንት ነው የሰጠን? 13500 ነው የሰጠን። ያው ጊቭናችንን ተመልሰን ቼክ ማድረግ እንችላለን። እናንተ እንግዲህ ጽፋችሁታል ብዬ ተስፋ አደርጋለሁ። ጊቭኑን ጥያቄውን ልክ ስንጀምር ይሄንን ጊቭን ብትይዙ ጥሩ ነው። so summations of x2 y እዚህ ጋር እንደምታዩት 13500 ነው የሰጠን ማለት ነው። ስለዚህ አልሳኩኝም። ቁጥር ከሰዓትን የሆነ ቦታ ላይ የሆነ ቁጥር ምን ሰዓት ከሆነ ሙሉ ለሙሉ ሪዛልቱን ስለሚያበላሽብን እዛ ላይ መጠንቀቅ ይኖርብናል። ስለዚህ summations of x2 y 13500 ነው። n 25 ነው የሰጠን። x2 bar summations of x2 over n ነው 16 ነው ምክንያቱም 400 ሲካፈል ለ25 ስለሆነ። y bar ደግሞ summations of y over n ነው። summations of y 800 ነው ለ25 ሲካፈል 32 ነው ማለት ነው። 32 ነው የሚመጣው። then at the end of the day ስንት እናገኛለን? 700 እናገኛለን ማለት ነው። 700 እናገኛለን። ይሄ ምንድነው? summations of x2 y ነው ማለት ነው። summations of x2 y። አሁን ሌላ አንድ ተጨማሪ የሚያስፈልገን አለ። summations of x1 square እስካሁን ድረስ ያልሰራ ነው ማለት ነው። ምክንያቱም x2 ስኩዌርም ሰርተናል x1 x2ም ሰርተናል። ያንን ዘ ሆል ስኩዌር ማድረግ ነው። ስለዚህ የቀረን ዘ ኦንሊ ምንድነው ማለት ነው? summations of x1 ስኩዌር ነው ማለት ነው። አሁን እስካሁን ድረስ እንደሰራው አልሰራም። በዚህ ኬዝ ሲምፕል የሆነ ጀነራል ሩል አለ። summations of
x1 ስኩዌር ከሆነ በዲቪዬሽን ከሆነ ባይ ዲፎልት ሰሜሽንስ ኦፍ x1 ስኩዌር ማይነስ n ታይምስ x1 ባር ስኩዌር ነው ማለት ነው። በቃ ልክ እስካሁን ድረስ የመጣውበትን ትሬንድ ብትከተሉ ይሄ ማለት ሰሜሽንስ ኦፍ x1 ማይነስ x1 ባር x1 ማይነስ x1 ባር ነው ማለት ነው። ሶ ይሄንን ስታበዙት መጨረሻ ላይ የምታገኙት ሪዛልት ይሄ ነው የሚሆነው። ስለዚህ እስካሁን ድረስ ያሉትንም በዚህ መንገድ መስራት ይቻላል ማለት ነው። ሶ በእኛ ኬስ ሰሜሽንስ ኦፍ x1 ስኩዌር ኦልሬዲ ጊቭን ነው ሰጥተናል 3200 ነው የነበረን n 25 ነው። x1 ባር ደግሞ ሰሜሽንስ ኦፍ x1 ኦቨር n ነው። ሰሜሽንስ ኦፍ x1 ደግሞ 250 ነበር የነበረው ለ25 ሲካፈል 10 አለን ማለት ነው። ያን ስኩዌር ማድረግ ነው ማለት ነው። ስለዚህ 10 ስኩዌር ደግሞ ያው 100 ይመጣል። በ25 ሲባዛ 200 25 በ25 እናበዛው 2500 እናገኛለን ማለት ነው። ራይት 100 ሲባዛ በ25 2500 እናገኛለን። ከ3200 ላይ ያንን ስንቀንስ 700 እናገኛለን ማለት ነው። so this is going to be the value for summations of x1 square ማለት ነው። በተመሳሳይ መንገድ ለy መስራት እንችላለን። ለምሳሌ summations of y square ዲቪዬሽን ከሆነ ምን ማለት ነው? summations of y minus y bar again y minus y bar ማለት ነው። አብዝተነው ስንጨርስ መጨረሻ ላይ summations of divisions of y square ማለት summations of capital Y square minus n times y bar square ማለት ነው። so ምን ይሆናል ማለት ነው? ለምሳሌ በእኛ ኬስ summations of y square 28000 ነበር የሰጠነው 28000 ነው የሰጠነው n 25 ነው። summations of y ደግሞ 800 ነው ሲካፈል ለ25 32 ነው ያወጣነው። ስለዚህ 32 ስኩዌር ይሆናል ማለት ነው። so ይሄ 2400 ይመጣል ማለት ነው በመጨረሻ። አሁን ሁሉንም ልሰብስባቸው እስካሁን ድረስ የሰራናቸው እንዳለ ሰመራይዝ እናርጋቸው። እስካሁን ድረስ የሰራናቸው እንዳለ ሰመራይዝ እናርጋቸው። ሶ ምን አግኝተናል? ሰሜሽንስ ኦፍ ስሞል x1 y አግኝተናል። መጀመሪያ ላይ የሰራሁት ማለት ነው 400 ነበር ያገኘነው 400 አግኝተናል። ዜን ሰሜሽንስ ኦፍ x2 ስኩዌር ሰራን፣ ወደ ዲቪዬሽን ቀይረን ሰራን 900 አገኘን 900 አገኘን። ዜን ሰሜሽንስ ኦፍ x1 x2 ሰራን ስንት አገኘን? 300 አገኘን 300 አገኘን። ከዛ በኋላ ማንን ሰራን? ሰሜሽንስ ኦፍ x2y ሰራን። ሰሜሽንስ ኦፍ x2y ኢን ዲቪዬሽን ሰራን። ሰሜሽንስ ኦፍ x2y ደግሞ አሁንም 700 አገኘን። ዜን ሰሜሽንስ ኦፍ x1 ስኩዌር ሰራን። ሰሜሽንስ ኦፍ x1 ስኩዌርም 700 አገኘን። በመጨረሻም ሰሜሽንስ ኦፍ y ስኩዌርን ሰራን። ያው በዚህኛው ኬዝ ቤታ 1 እና ቤታ 2 ለመፈለግ ባያስፈልገንም በኋላ ግን ስለምንጠቀመው 2400 አገኘን ማለት ነው። ስለዚህ አሁን በዲቪዬሽን ፎርም አግኝተናል። ሁሉንም ቫልያቸውን በዲቪዬሽን ፎርም አግኝተናል ማለት ነው። ሶ በዲቪዬሽን ፎርም ደግሞ ካገኘን ሰብስቲቱት ማድረግ እንችላለን ማለት ነው። ራይት ሰብስቲቱት ማድረግ እንችላለን። ፎርሙላችን ይሄውና ቅድም በክራመር ሩል ተጠቅመን ያገኘነው ቤታ 1 is equal to summation of x1 y summation of x2 square minus summation of x2 y summation of x1 x2 over summation of x1 square summation of x2 square minus summation of x1 x2 the whole square ነው። ስለዚህ ኮምፒውት ያደረግናቸውን ቫልዩስ ሰብስቲቱት ማድረግ እንችላለን ማለት ነው። ቤታ is equal to summation of x1 y አለን 400 ነበር እኛ ያገኘነው ሲባዛ summation of x2 square አለን 900 ነው እኛ ያገኘነው summation of x2 square minus summation of x2 y አለን 700 ነው እኛ ያገኘነው ዜን summation of x1 x2 አለን 300 ነው ያገኘነው። ስለዚህ ሁሉንም ሰብስቲቱት አደረግን ማለት ነው። ኦቨር ከታች ምን አለን? summation of x1 square አለን summation of x1 square 700 ነው እኛ ያገኘነው ለዲቪዬሽን ቀይረን ስንሰራ summation of x2 square ደግሞ አለን summation of x2 square ደግሞ 900 ነበር ያገኘነው minus summation of x1 x2 300 ነው ያገኘነው። ስለዚህ 300 ስኩዌር ይሆናል ማለት ነው። ስለዚህ ይሄ ምን ይሰጠናል? ቤታ 1 ይሰጠናል ማለት ነው። ቤታ 1 so 0.278 ይመጣል ማለት ነው። ተሰሩት ቪዲዮን ፓውዝ አድርጋችሁ መስራት ይችላልላችሁ። ሲሚላርሊ ቤታ 2 is equal to summation of x2y አለን መጀመሪያ። ስለዚህ summation of x2y 700 ነው ታይምስ summation of x1 ስኩዌር አለን ዜን summation of x1 ስኩዌርም 700 ነው summation of x2y 700 ነው ያመጣነው summation of x2y summation of x1 ስኩዌርም 700 ነው ያመጣነው ማይነስ summation of x1y አለ እዚህ ጋር 400 ነው ያመጣነው ዜን summation of x1 x2 አለን summation of x1 x2 ደግሞ 300 ነው ያመጣነው ማለት ነው። ስለዚህ summation of x2y 700 አመጣናል summation of x1 ስኩዌር 700 አመጣናል summation of x1y 400 አመጣናል summation of
x1 x2 ደግሞ 300 አግኝተናል። ከታች ያለው ዲኖሚኔተሩ ዘሴም ነው ለሁሉ right x1 ስኩዌር x1 x2 ስኩዌር ማይነስ ሰሜሽን ኦፍ x1 x2 ዘ ሆል ስኩዌር ነው። ስለዚህ 700 ሲባዛ በ900 ሲቀነስ 300 ስኩዌር ነው ማለት ነው። so which is equal to 0.685 ሜትር for beta 2 for beta 2 so በዚህ መንገድ ነው ማለት ነው። ስለዚህ this is the values of beta 1 and this is going to be the values of beta 2 ስለዚህ የቤታ 1ንም የቤታ 2ንም ቫልዩ መስራት ይችላል ማለት ነው። የክራመር ሩል ፎርሙላ ካስታወስንና እንዴት ወደ ዲቪዬሽን ኖርማል ጊቭኖችን ወደ ዲቪዬሽን እንዴት መቀየር እንደምንችል ካወቅን በቀላሉ መልቲፕል ሪግሬሽን ሞዴል with two explanatory variables እንዴት መስራት እንደምንችል እናውቃለን ማለት ነው። በመጨረሻ አልፋ ወይ ደግሞ የቤታ ኖትን ቫልዩ ማግኘት እንችላለን ማለት ነው። ቤታ ኖታት y bar minus beta 1 hat times x1 bar minus beta 2 hat times x2 bar so ከታች ያለ y bar ማለት summation of y over n ነው። summation of y ደግሞ 800 ነበር የሰጠው ሲካፈል ለ25 32 እናገኛለን ማለት ነው። እዚህ ጋር የጻፍነው እዛ ነው። ከዛ times beta 1 0.278 አግኝተናል። x1 bar እንግዲህ ድጋሚ እንትን ማድረገው ምናልባት መሃል ኮንፊውዥን የሚሆን ሰው ካለ ግልጽ ለማድረግ ነው። summation of x1 over n ነው። summation of x1 ደግሞ 250 ነበር። ስለዚህ ለ25 ሲካፈል ነው ማለት ነው እዚህ ጋር 10 የመጣው። then beta 2 0.685 ነው። x2 ባርም እንደዛው ነው ማለት ነው። summation of x2 bar summation of x2 ማለት ነው። summation of x2 400 ነው የነበረው። ስለዚህ ይሄንን ለ25 እናካፍለው 16 እናገኛለን። at the end of the day beta not ወይ ደግሞ አልፋ ኢንተርሴፕታችን ማለት ነው ወይ ደግሞ አልፋ hat 18.62 ነው ማለት ነው። ስለዚህ ከመጀመሪያው ጊቭን ተነስተን values of beta 1 values of beta 2 estimated ማለት ነው and values of alpha ኮምፒውት ማድረግ ችለናል ማለት ነው። ኮምፒውት ማድረግ ችለናል ማለት ነው። አሁን እዚህ ጋር አንድ ነገር ማለት ፈልጋለሁ። ይሄኛው ጊቭን ሰሜሽን የሰጠን እኛ ግን በቴብል ቢሰጠንስ ኖሮ ሚል ጥያቄ ሊኖራችሁ ይችላል። አንዳንድ ጊዜ እንደዚህ አይነት ጥያቄዎች ስለምሰማ ማለት ነው። ቀላል ነው። በቴብል ከተሰጣችሁ ደግሞ ቀጥታ ዲቪዬሽኑን መስራት ይችላልላችሁ። እኛ እስካሁን ድረስ የሄድንበትን መንገድ ራሱ ሳትሄዱ በቀጥታ ዲቪዬሽኑን መስራት ይችላልላችሁ። ለምሳሌ እናንተ የሰጣችሁ ቴብል ቢሆን y ቢኖራችሁ የመጀመሪያ ኮለመን ላይ y ቢሰጣችሁ then x1 ቢኖራችሁ የመጀመሪያ ኢንዲፔንደንት ቫሪያብል ማለት ነው። ከዛ ደግሞ x2 ቢሰጣችሁ እንደዚህ ሊሰጣችሁ ነው ማለት ነው። እነዚህ ቫልዩዎች ሲሰጣችሁ ነው ማለት ነው። የተለያዩ ቁጥሮች ይሆናሉ እዚህ ከታች ላይ እዚህ ጋር የተለያዩ ቁጥሮች ይኖራሉ ማለት ነው። የy ቫልዩዎች ይኖራቸዋል እዚህ ጋር የy ቫልዩዎች ይኖራቸዋል። እዚህ ጋር ደግሞ የx1 ቫልዩ ይኖራቸዋል። ወደፊት ሄዶ ቢ ነው ኦኬ እዚህ ጋር ደግሞ የx1 ቫልዩ ይሰጣቸዋል ማለት ነው። እዚህ ጋር ደግሞ የx2 ቫልዩ ይሰጣቸዋል ማለት ነው። በዚህ ኬዝ እናንተ ምንድነው ማድረግ ያለባችሁ then y ቫልዩ ከሰጣችሁ x1 ቫልዩ ከሰጣችሁ x2 ቫልዩ ከሰጣችሁ ይሄንን ማስፋት ትችላላችሁ። ተጨማሪ ኮለመኖች ክሬት ማድረግ ትችላላችሁ ማለት ነው። ለምሳሌ መጀመሪያ ላይ ምን ትፈልጋላችሁ? x1 ባርን ትፈልጋላችሁ። summation of x1 over n አድርጋችሁ ምን ታገኛላችሁ? x1 ባር ትፈልጋላችሁ። ከዛ summation of x2 over n ደግሞ አድርጋችሁ x2 ባርን ትፈልጋላችሁ the mean of x2። ከዛ summation of y over n ደግሞ አድርጋችሁ y ባርን ታገኛላችሁ። summation of x1 ለማግኘት የዚህን ታች ድረስ ትደምሩና ከዛ ለሳምፕል ሳይዙ ማካፈል ነው። ስንት ነው? ላስት ኦብዘርቬሽን ለምሳሌ 20 ከሆነ n ናችሁ 20 ነው ማለት ነው። ለ20 ማካፈል ነው ማለት ነው። x1 ባር ታገኛላችሁ። ለx2ም እንደዛው ለyም እንደዛው። ከዛ ምን ታደርጋላችሁ? ዲቪዬሽን ትፈጥራላችሁ ማለት ነው። እዚህ ጋር ስሞል x1 ታደርጋላችሁ። ስሞል x1 ማለት x1 minus x1 ባር ነው ማለት ነው። right x1 minus x1 ባር ነው። ስለዚህ አንድ ኮለመን ክሬት አደረጋችሁ ማለት ነው። ለምሳሌ እዚህ ጋር x1 አችሁ 5 ቢሆን ሚን ደግሞ ያገኛችሁ 2 ቢሆን ይሄ ምን ይሆናል ማለት ነው? 5 minus 2 ይሆናል ማለት ነው። እዚህ ጋር ሁለተኛው ደግሞ ለምሳሌ 7 ቢሆን 7 minus 2 ይሆናል ማለት ነው። ምናልባት ሶስተኛው ደግሞ 1 ቢሆን 1 minus 2 ይሆናል ማለት ነው። ከእያንዳንዱ ቫልዩ ላይ ሚኑን ስትቀንሱ ስሞል ኤክስን ታገኛላችሁ። ከዛስ እንደገና አሁንም ስሞል x2 ደግሞ ትሰራላችሁ ማለት ነው። ስሞል x2 ማለት x2 minus x2 ባር ነው ማለት ነው።
ለምሳሌ ሚን ኦፍ x2 ደግሞ 3 ቢሆን let's say የመጀመሪያው ኦብዘርቬሽናችሁ 10 ቢሆን እዚህ ጋር 10 ሲቀነስ 3 ታደርጋላችሁ ሁለተኛው 11 ቢሆን 11 ሲቀነስ 3 ታደርጋላችሁ ሶስተኛ የሰጣችሁ ቁጥር ምናልባት 12 ቢሆን 12 ሲቀነስ 3 ታደርጋላችሁ ምን ያገኛችሁ ማለት ነው እዚህ ጋር deviations of x2 አገኛችሁ ማለት deviations of x2 አገኛችሁ ማለት ከዛስ deviations of y ደግሞ ወስዳላችሁ y minus y bar ለምሳሌ y ባራችሁ 4 ቢሆን የመጀመሪያው ኦብዘርቬሽን ለምሳሌ 6 ቢሆን 6 ሲቀነስ 4 ታደርጋላችሁ ሁለተኛው ኦብዘርቬሽን ለምሳሌ 8 ቢሆን 8 ሲቀነስ 4 ታደርጋላችሁ ምን ታገኛላችሁ ማለት ነው ስሞል y ታገኛላችሁ ማለት ከዛስ አሁንም እንደገና ሌላ ኮለመን ክሬት ታደርጋላችሁ ሌላ ኮለመን ክሬት ታደርጋላችሁ ምን ትሉታላችሁ ለምሳሌ x1 y ዲቪዬሽኖቹ ማለት ነው ከዛስ x2 y ከዛ የመጨረሻውስ ሰሜሽን x1 x2 ሰሜሽኑ መጨረሻ ላይ ድምር ነው ያን ያህል እንትን አይደለም ይሄን ያሳየውኝ ያለውት ቴብል ቢሰጣችሁ እንዴት ልትሰሩት ይችላልላችሁ ወደ ፎርሙላው ወደ ዲቪዬሽኑ እንዴት ታመጣላችሁ የሚለውን ቀላል ነገር ነው ግን ያው ጠቆም አድርጌ ለማለፍ ያህል ብቻ ነው እዚህ ጋር እንደገና x1 x2 ከዛ እንደገና አሁን ሌላ ኮለመን x1 ስኩዌር የመጨረሻ ኮለመን x2 ስኩዌር ከፈለጋችሁ y ስኩዌር መጨመር ይችላልላችሁ ለምሳሌ እዚህ ጋር የመጀመሪያው x1 x2 x1 y ይላል ስሞል x1 ስንት ነው እዚህ ጋር መጣ ነው 5 - 2 3 ነው አይደል የምናገኘው 3 ነው እዚህ ጋር የምናገኘው 3 አለን ስሞል y ደግሞ 6 ሲቀነስ 4 2 ነው የምናገኘው ስለዚህ 3 ሲባዛ በ2 ይሆናል ማለት ነው which is equal to 6 ታገኛላችሁ ማለት ልክ እንደዚህ እያንዳንዱ ቫልዩዝ ይጽፋላችሁ then x2y ስሞል x2 ስንት ነው ያገኘነው እዚህ ጋር 10 ሲቀነስ 3 7 ታገኘ y's 2 ነው ያገኘነው ምክንያቱም 6 ሲቀነስ 4 ስላለ ስለዚህ 7 ሲባዛ በ2 እናደርጋለን 14 ታገኘን ማለት ነው ለእያንዳንዱ ኦብዘርቬሽን ልክ እንደዚህ እንሰራለን ከዛስ x1 x2 አሁንም ኢንዲቪዬሽን ነው x1 3 ነው ያገኘነው x2 ደግሞ 7 ነው ያገኘነው ስለዚህ 3 ጊዜ 7 እናደርጋለን which is equal to 21 ማለት ነው right 21 ማለት ነው ከዛስ x1 ስኩዌር እንፈልጋለን ለሁሉም እንደዚህ እንሰራለን ማለት ነው ታች ድረስ አንዳንድ ማለት ሳይሆን ያው ታች ድረስ እንደዚህ እንሰራለን ለማለት ነው ከዛ እዚህ ጋር እንደገና x1 ስኩዌር አለ x1 ስኩዌር እዚህ ጋር ያው ስሞል x1 አለ ስሞል x1 ነው 3 ስለዚህ 3 ስኩዌር ስናደርግ 9 እናገኛለን ማለት ነው ለሁሉም እንደዚህ እንሰራለን x2 ስኩዌር አለ እዚህ ጋር 10 ሲቀነስ 3 ነው ያደረግነው 7 ነው ስለዚህ የ7 ስኩዌር 7 times 7 ነው which is 49 እናገኛለን ማለት ነው right so እነዚህን ቫልዩዎች እንደገና መጨረሻ ላይ ምን እንፈልጋለን ሰሜሽን እንፈልግለታለን ማለት ነው ሰሜሽንስ ኦፍ y እናገኛለን እዚህ ጋር right እዚህ ጋር ደግሞ ሰሜሽንስ ኦፍ x1 እናገኛለን በካፒታል ሰሜሽንስ ኦፍ x2 በካፒታል ከዛ በኋላ ያሉት ግን ዲቪዬሽን ናቸው እነዚህ ዲቪዬሽናችን ለቤታ 1 እና ለቤታ 2 ካልኩሌሽን ተጠቀምባቸዋለን ማለት ነው ሶ ለምሳሌ ይሄ ሰሜሽንስ ኦፍ x1 ነው ይሄ 0 መሆን አለበት አለበለዚያ አስተት ናችሁ ማለት ነው ይሄ ሰሜሽንስ ኦፍ x2 ነው ሁሉ ጊዜም እነዚህ ዲቪዬሽኖች 0 መሆን አለባቸው ሰሜሽንስ ኦፍ x1 እና ሰሜሽንስ ኦፍ x2 ከዛስ ሰሜሽንስ ኦፍ y አለን ይሄም 0 መሆን አለበት ትክክል ከሆነ ሪዛልታችሁ ምክንያቱም ከእያንዳንዱ ኦብዘርቬሽን ላይ አቨሬጁን ቀንሳችሁ ስትደምሩት 0 መሆን አለበት አለበለዚያ አስተሳሰታችኋል ይሄ እና ይሄ 0 መሆን አለበት እነዚህን ደግሞ አንጠቀማቸውም እኛ ለእንትናችን ለቤታ 1 ቤታ 2 እና ቤታ ኖትን ሲሰራ ከዛ እዚህ ጋር ምን አለን ሰሜሽንስ ኦፍ x1 y አለን ይሄ this is different from 0 ስለዚህ ሰሜሽንስ ኦፍ x1 y አለን እናገኛለን ማለት ነው እዚህ ጋር ደግሞ ሰሜሽንስ ኦፍ x2 y እናገኛለን እነዚህን ስንደምራቸው እዚህኛው ኮለመን ላይ ደግሞ ያሉትን ስንደምር ሰሜሽንስ ኦፍ x1 x2 እናገኛለን እዚህ ኮለመን ደግሞ ያለውን ስንደምር ሰሜሽንስ ኦፍ x1 ስኩዌር እናገኛለን የመጨረሻው ላይ ደግሞ ሰሜሽንስ ኦፍ x2 ስኩዌር እናገኛለን ማለት ነው ሶ እነዚህ ደግሞ ማለት ቤታ 1 እና ቤታ 2 ለመስራት የምንጠቀምባቸው ኤሌመንቶች ናቸው ማለት ነው ሶ ሰሜሽንስ ኦፍ x1 y ሰሜሽንስ ኦፍ x2 y ሰሜሽንስ ኦፍ x1 x2 ሰሜሽንስ ኦፍ x1 ስኩዌር ሰሜሽንስ ኦፍ x2 ስኩዌር ካለን ቤታ 1 እና ቤታ 2 እና ኢንተርሴፕቱን መስራት እንችላለን ማለት ነው ስለዚህ በቴብል ከሰጠን በዚህ መንገድ ቴብሉን ኤክስቴንድ አድርገን ከጎን ተጨማሪ ኮለመኖች ፈጥረን ወደ ዲቪዬሽን እንቀይራለን እነዚህ ኖርማል ናቸው ሰሜሽንስ ኦፍ y ሰሜሽንስ ኦፍ x1 ሰሜሽንስ ኦፍ x2 ያልኳቸው ኖርማል ናቸው ከዚህ በኋላ ግን ያሉት እዚህ ላይ ድረስ የዘጋሁት ከዚህ በኋላ ግን ያሉት ዲቪዬሽን ናቸው እዚህ ጋር x1 - x1 ባር
x2 minus x2 bar y minus y bar እነዚህ ምን ይሰጡናል small x1y deviations of x1 ማለት ነው small x2 deviations of x2 ማለት ነው small y deviations of y ማለት ነው ከዛ የነዚህን ሰሜሽን ይወሰድ ነው small x1y ማለት እዚህ ጋር በዲቪዬሽን ያገኘናትን 3 ከy ደግሞ ዲቪዬሽን ያገኘናትን 2 ጋር ያበዛ ነው ማለት ነው 4 ሲቀነስ 2 አገኘን ስለዚህ 3 ሲባዛ በ2 6 እንደዚህ ያደርግን የሰራ ነው ሶ በዚህ መንገድ ዲቪዬሽኖቹን ካገኘን በኋላ እነዚህን ደግሞ ወደ ፎርሙላው በማስገባት ቤታ 1 እና ቤታ 2 ማግኘት እንችላለን ማለት ነው ጉድ እንግዲህ እንዴት መስራት እንደምንችል ዲቴል የሆነ ነገር ያገኛችሁ ይመስለኛል ስለዚህ ይሄን መልሰናል ማለት ነው ሶ አልፋ ሃት ወይ ደግሞ ቤታ 1 ሃትን ሰርተናል ቤታ 2 ሃት ቫልዩን ኮምፒውት አድርገናል ቤታ ኖት ማለት ነው እዚህ ጋር አልፋ ሃት ስል እና ደግሞ የቤታ 1 ሃትንም አግኝተናል ማለት ነው ስለዚህ አልፋን ቤታ 1 እና ቤታ 2ን ቫልዩአቸውን አግኝተናል ማለት ነው ከነበረን ዳታ ላይ ሶ በቀጣይ variance of beta 2 አብረን እንሰራለን ማለት ነው በቀጣይ ቪዲዮ በአምስተኛው ክፍል ማለት ነው ሶ ጥያቄ ካላችሁ በኢሜልም በቴሌግራምም አለኝ ኢኮኖሚክስ ኤንድ ማቴማቲክስ ባይ ሀብታሙ ሚል እዛ ላይ ትፈልጉን ትችላላችሁ ሊንኩን ልክላችኋለሁ የቴሌግራሙን ምንም አይነት ጥያቄ ካላችሁ ጻፉልኝ በመሃል ጠፍቼባችሁ ነበር በተለያዩ ምክንያቶች እንግዲህ ተመልሻለሁ ካልኳችሁ በኋላ እንደገና ጠፍቼ ነበር አሁን ተመልሻለሁ ቶሎ ሰራላችኋለሁ እነዚህ ሌክቸር ቪዲዮዎች እንግዲህ የተጠቀሟችሁ ከሆነ መታሰቢያነቱ ለእናቴ ለወይዘሮ ወይንሸት አበበና ለአባቴ ለአቶ ለገሰ ፈይሳ ነው የሚሆነው ማለት ነው በጣም አመሰግናለሁ ላይክ ማድረግ ሼር ማድረግ ሰብስክራይብ ማድረግ እንዳይረሳ ሶ እነዚህ ሌክቸር ቪዲዮዎች ከሚያዩ ተመልካቾች ውስጥ ወደ 70% የሚሆኑ ሰብስክራይብ አላደረጉም ሶ ሰብስክራይብ ታደርጉ ይበልጥ ተጠቀማላችሁ በተለይ ደግሞ በተለያዩ ዩኒቨርሲቲ ላሉ ጓደኞቻችሁ ሊንኩን ሼር ብታደርጓቸው ምናልባት ልታግዟቸው ልትጠቅሟቸው ትችላላችሁ ማለት ነው በጣም አመሰግናለሁ ሀብታሙ ለገሰ ነኝ